ህወት ከሁለት አስርት ዓመታት በላይ በሀገሪቱ ዴሞክራሲን ከማስፈን ይልቅ የህዝቡ የተቃውሞ መነሻ የሆኑ የመብት ጥሰቶች ሲፈጽም አለፍ ሲልም ለተለያዩ ግጭቶችና አለመረጋጋት መከሰት እንዲሁም ለበርካታ ዜጎች ሞትና መፈናቀል መንስ ሆኖ መቆየቱን የሚገለጸው ታዲያ ይህን ተከትሎ ከጥቂት ዓመታት ወዲህ በሀገሪቱ የተከሰተውን ለውጥ ከወንበሩ እንደ መፈናቀል በመቁጠር ከሌሎች መሰለ የጥፋት ኃይሎች ጋር በመሆን በተለያዩ የሀገሪቱ አካባቢዎች የጸጥታ መደፍረስ እንዲከሰት በማድረግ ይህንኑ ወንበር መልሶ ለማግኘት የተለያዩ ሙከራዎችንም ሲያደርግ ቆይተዋል ቡድኑ ይህንኑ የጥፋት መንገዱን በመቀጠልም ከራሱ በፊት ለህዝቡ ደጀን ሆኖ የቆየውን የሀገር መከላከያ ሰራዊት በማጥቃት የሰላም ፍላጎት እንደሌለውም ያረጋገጠበት ድርጊት እንደሆነም ይገለጻል በዚህም ለዘመናት ከእጁ በልቶ ዞር ብሎ ያላየውን የትግራይ ህዝብ ለዚሁ አላማው መጠቀሚያ በማድረግ በአለም አቀፍ ተቋማት ሳይቀር ያስተቸውን ህጻናትን በለጋድሚያቸው በማያውቁት የፖለቲካ ጉዳይ አሳልፎ ህይወታቸውን እንዲያጡ እያደረገም ይገኛል ታዲያ ቡድኑን ለመቆጣጠር በተከፈተው ህግ የማስከበር ዘመቻም እየደረሰበት ባለው ሽንፈት በውሸት የተተበተበው ቡድኑ የፌዴራል መንግስት ከኤርትራ መንግስት ጋር በመሆን እየወጉኝ ነው ሲል የሀሰት ፕሮፓጋንዳውን እያሰማ ይገኛል በዘመቻው እርስ በርሳቸው የሚጣረሱ መረጃዎችን ሲያወጣ የቆየው የህወት ቡድን የኤርትራ ሰራዊት በዛላንበሳና ሽራሮ እንዲሁም ሌሎች አካባቢዎች በመግባት ከመከላከያ ሰራዊት ጋር በጋራ እየወጋኝ ነው ሲልም ተናግረዋል ከውጭ ሀይል ጋር በመተባበር በትግራይ ላይ ወረራ ከፍተዋል የፌዴራል መከላከያ ሰራዊት አባላትም አብረው በጋራ ሆኖ ነው እየገጠሙን ያሉ ታዲያ ቡድኑ በሀሰትና በማደናገሪያ መረጃው አስር ሺህ የመከላከያ ና የሻቢያ ወታደሮችን ማርክ ያለው በማለት በተለያዩ የመገናኛ አማራጮች የሀሰት መረጃውን ሲያስተራጭ ቆየ ሲሆን ቡድኑ ጥቃት ለመፈጸም ከተዘጋጀበት ዋዜማ ጀምሮ በሺዎች የሚቆጠሩ የኤርትራ መከላከያ ሰራዊት መለዩን በአልመዳ ጨርቃጨርቅ ፋብሪካ በማሰራት ለታጣቂዎቹ በማልበስ ና ኤርትራ እንደወረረችው በመግለጽ ህዝቡን ለማደናገር የአሴራው ሴራ መሆኑን የኢፌድሪ መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሀመድ ተሰማ ገልጸዋል ይህ የሀሰት ፕሮፓጋንዳም ቡድኑ የኤርትራ መከላከያ ሰራዊት መለየውን በማሰራት ለታጣቂዎቹ በማልበስ ኤርትራ እንደወረረችው በመግለጽ ህዝቡን ለማደናገር የሴራው ሴራ መሆኑንም የኢፌድሪ መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገልጸዋል ቡድኑ ምንም እንኳን በተለያዩ የትግራይ አካባቢዎች ድል እየተቀዳጀ መሆኑን ቢገልጽም በእርግጥም ግን ያለው እውነታ ይህ አለመሆኑንና ቡድኑም በራሷ ሰራዊት ትልቅ ውድመትና ኪሳራ እየደረሰበት መሆኑን በመግለጽ እርስ በርሳቸው የሚጣረሱ መረጃዎችን እያወጣም ይገኛል ይህ ከመከላከያ ሰራዊቱ ጋር በመሆን የኤርትራ ሰራዊት በጋራ እየወጋኝ ነው በማለት ቡድኑ እያወጣ ያለው መረጃም የዚሁ የሀሰት ፕሮፓጋንዳው ማሳያ ነውን ተብሏል